የአዲስ አበባ ከተማ ከንቲባ አዳነች አበቤ ለከተማዋ ምክር ቤት ባቀረቡት የአስተዳደራቸው ሪፖርት በበጀት ዓመቱ ለ300,000 ስራ ፈላጊዎች ስራ እድል ለመፍጠር ታቅዶ ከ97% በላይ ማሳካት ተችሏል ብለዋል። 300,000 ስራ ፈላጊዎች የስራ እድል እንዲያገኙ ለማድረግ ታቅዶ ለ291,577 ወይም 97.1 እጅ ለሚሆኑ ዜጎች ቋሚ የስራ እድል የተፈጠረ ሲሆን የዘርፎቹ ድርሻ የከተማ ግብርና 9%፣ ማንፋክቸሪንግ 17.5%፣ ኮንስትራክሽን 5 እጅ፣ ንግድ 19.1 እጅ እና አገልግሎት ዘርፉ 49.3 እጅ ሆኗል። እንዲሁም የሴቶች ድርሻ ከ51 እጅ በላይ መድረስ ችሏል። የወጣቶችን ኢኮኖሚያዊና ማህበራዊ ተጠቃሚነት ከማረጋገጥ አንጻር ለከተማው ወጣቶች በህይወት ክህሎት፣ በስራ ፈጠራ፣ በንግድ ክህሎት፣ የአመለካከት ግንባታ ስልጠናዎችን በመስጠት ለስራ ዝግጁ እንዲሆኑ ተደርጓልን ብለዋል። ከተማችንን ወጣቶች ተሳትፎና ተጠቃሚነት ለማረጋገጥ በስራ እድልና በመንግስት ድጋፍ ማዕቀፎች ዙሪያ 369,000 በላይ የሚሆኑ ወጣቶች ግንዛቤ እንዲፈጠርላቸው በህይወት ክህሎት፣ በስራ ፈጠራ፣ በንግድ ክህሎት፣ በአመለካከት ግንባታ ስልጠናዎችን በመስጠት ለስራ ዝግጁ እንዲሆኑና በስራ እድሎች ውስጥም እንዲታቀፉ ማድረግ ተችሏል። በ2016 በጀት ዓመት የተጀመሩና ተስፋ ሰጪና አበረታች ውጤቶችን በማስቀጠል በ2017 በጀት ዓመት በተለይ የወጣቶችን የስራ እድል ፈጠራ ላይ ርብርብ የምናደርግ ይሆናል ብለዋል። የስራ እድል ፈጠራ ስራችንን በተለይም ወጣቶች የስራ እድል እንዲያገኙ፣ አምራች ኢንዱስትሪዎች እንዲስፋፉ፣ ተወዳዳሪነትን የማሳደግ፣ ተኪ ምርቶችን የማምረት ስራ ልዩ ትኩረት የሚሰጠው ይሆናል።